ሰይፈ መለኮት በአማርኛ ሕይወትን የሚሰጥ አጋንንትን የሚያስደነግጥ ምቀኛ ጠላትን የሚያንቀጠቅጥ ስለት የማይበርድ የጸሎት ሰይፍ ሰይፈ መለኮት። አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ድኅራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ሁሉ ያለ ድካም የፈጠረ የቸርነቱ ባህረ ምሕረት የማይለካ ቅድመ ዓለም የነበረ እሱ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ልዩነት የማይቻል ሊያዩት የማይቻል ስውር ሊቀብሩት የማይቻል እሳት ሊዳስሱት የማይቻል የኃይል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮትነቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድ በአንዲት ስግደት ይሰገድለታል። ለእሱ ክብር ምስጋና ይገባል ለዘላለሙ አሜን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር። ሰማይንና ምድርን በቃሉ የፈጠረ ፀሐይን በቀን ጨረቃና ከዋክብትን በሌሊት ያሰለጠነ እሱ ካህሊ ነው። እግዚአብሔር በቅድስናው የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአነዋወሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። ኃያላን የማይነሳሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለእሱ ይገዛል። በሰማይም ቢሆን በምድር የሚመስለውና የሚተካከለው የለም። እሱ ብቻ ኃይልና ስልጣን በእጁ የተያዘ አምላክ ነው እንጂ ለዘላለሙ አሜን። የሕያው እግዚአብሔር ልጅ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ ሰው የሆንክ ጌታዬ ኢየሱስ ክርስቶስ ሆይ በዚች በዛሬቱ ዕለት ወደ እኔ ና። ጌታዬ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ አድነኝም። ኃጢአቴንም ሁሉ አስተሰሪልኝ። የማያስደነግጥ መለኮታዊ መብረቅ ተንበጎጎ መለኮታዊ ፍህም ተወርዋሪ መለኮታዊ ቀስት የሚያቃጥል መለኮታዊ እሳት የሚያበራ መለኮታዊ ፋና አንጸባራቂ መለኮታዊ ፀሐይ ክቡድ የሆነ እውነ መለኮት የሚያንቀጠቅጥ መለኮታዊ ግርማ የሚንበለበል መለኮታዊ ነበልባል ያማረ መለኮታዊ ጋሻ ስኩረ ኃይል መለኮታዊ ጦር የሚያቃጥል መለኮታዊ ግለት አሸናፊ መለኮታዊ ዘስ የረቀቀ መለኮታዊ ስልጣን ወይም ኃይል መለኮታዊ ብልጭልጭታና ነጸብራቅ የሚያበራ መለኮታዊ የብርሃን ጸዳል የተሳለ መለኮታዊ ሰይፍ የሚያስፈራ መለኮታዊ ቃል አስደናቂ መለኮታዊ ነበልባል የሚቆራረጥ መለኮታዊ ገጀሞ የሚያበራ መለኮታዊ ወርቅ ንጹህ መለኮታዊ ባህር በሊህ መለኮታዊ ምሳር
ንጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ሙቀትና ነበልባል። ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናንነት፣ የአድማስ ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን፣ እውነት በእውነት ለዘላለሙ አሜን። ሰይጣንን ቀጥቅጦ ያጠፋው ጽኑ በትር እርሱ ኢየሱስ ክርስቶስ ነው። በመስቀል ላይ ሳለ የገሃነመ እሳትን ጠባቂ ጭፍሮች ያስደነግጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለም ሁሉ ላይ ያበራ እውነተኛ ብርሃን እሱ ኢየሱስ ክርስቶስ ነው። ለጠላት የማይፈርስ ጽኑ አዳራሽና ለወገኖቹ መጠጊያ የሚሆናቸው የሕይወት ግድግዳ እሱ ኢየሱስ ክርስቶስ ነው። ቀንዶቹ 7 ዓይኖቹም 7 ራሶቹ 10 የሆኑ ለመስዋዕት የቀረበና ተዘጋጀ እሱ ኢየሱስ ክርስቶስ ነው። ሰማያዊ ምሽራ በቀራንዮ አደባባይ ላይ ስለ ቤተ ክርስቲያን የተሞሸረ ወይም የተሰቀለ እሱ ኢየሱስ ክርስቶስ ነው። በዕለተ አርብ በመስቀል ላይ መዓዛው የጣፈጠ ንጹሕ መስዋዕት ሆኖ የቀረበ እሱ ኢየሱስ ክርስቶስ ነው። እሱ ተንቆ ተገርፎ በቁስሉ የዋጀን በትንሣኤውም ያረጋጋንና ያሰበን እሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን የጸብ ግድግዳ አፍርሶ በመስቀሉ ሰሌዳ ላይ በደሙ ቀለምነት የሕይወታችንን መጻፊያ ጻፈልን እሱ ኢየሱስ ክርስቶስ ነው። ዛሬም በእመቤታችን በቅድስት ድንግል ማርያም አማላጅነት ጸሎትና ልመና ኃጢአታችንን ያስተሰርይልን በደላችንንም ይደመስስልን ዘንድ እንለምነው። ዳግመኛም በጥምቀቱ በመጥመቁ በዮሐንስና በጸሎትና በቅዱስ ጊዮርጊስ ጸሎት በአባታችን በተክለ ሃይማኖት ጸሎትና በአባታችን ገብረ መንፈስ ቅዱስ ጸሎት በአባ ሳሙኤል ጸሎትና በአባታችን በአባ ኪሮስ ጸሎት በአባታችን በጸጋ ኢየሱስ ጸሎትና በኤዎስጣዎስ ጸሎትና በደናግልና በመነኮሳትም ጸሎት በሊቀ መላእክት ቅዱስ ሚካኤል ጸሎትና የደስታ አብሳሪ በሚሆን በቅዱስ ገብርኤል ጸሎት በአምላክ አቃቤ ነሆቱ በሚሆን ቅዱስ ሩፋኤል ጸሎትና እንዲሁም በአፍኒን በሳቁኤል ጸሎት ልብን በሚያስደስት በቅዱስ ራጉኤል ጸሎትና በቅዱስ ሩፋኤል ጸሎት በሱራፌልና በኪሩቤል ጸሎት የሥላሴን ዙፋን በተሸከሙ በአርባዕቱ እንስሳ ጸሎትና የስሉስ ቅዱስን መንበር በሚያጥኑ በ24ቱ ካህናተ ሰማይ ጸሎት በ99ኙ ነገደ መላእክት ጸሎትና በአእላፍ መላእክት ጸሎት በቅዱሳን መላእክት ሁሉ ጸሎት በሊቃነ መላእክትም ጸሎት በቀደሙ አባቶች በነቢያት ጸሎትና እግዚአብሔርን ደስ ባሰኙት በሐዋርያትና በሰባርዕት ጸሎት ጻድቃንና በሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሜን። ዳግመኛም ከአንደበቱ የእሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ሰይጣናትን ወደ እኔ እንዳይቀርቡ አወግዛቸዋለሁ። አሁንም ኩያን አጋንንት ተንኮለኛና አስማተኞች የሆኑ ሰዎችንም ሁሉ ከእኔ ርቁ ዘንድ አወግዛቸዋለሁ። በአብ እታምናለሁ፣ በወልድ እጠበቃለሁ፣ መንፈስ ቅዱስንም መጠጊያ አደርጋለሁ። ሳዶር፣ አላዶር፣ ዳናት፣ አዴር፣ ሮዳስ የተባሉ የጌታችን ኢየሱስ ክርስቶስ መስቀል ላይ በተቸነከረባቸው በአምስቱ ቅንዋተ መስቀል የሞት መርዝ እንደተሻረና እንደበረሰ
የሰይጣንም ኃይሉ እንደ ተቀጠቀጠ እንደዚሁ ወደ ነፍስና ስጋይ እንዳይቀርቡ የሟርተኞች መድኃኒታቸው ይብረስ፣ የአጋንንትም ኃይላቸው ይድከም ለዘላለሙ። ከክፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ መለኮታዊ አንድነት ወደ ነፍስና ስጋይ እንዳይቀርቡ አጋንንትን አውግዛቸዋለሁ። ሌጊዮን አጋንንት የራስ ምታትና ፍልጠት፣ የሆድ ቁርጠትና የእግር ቁርጥማት፣ የጎን ዋት ወይም መጋኛ፣ ወባና ንዳድ ቡዳ፣ መናፍስት ርኩሳን፣ የአይን ወግ፣ የእጅ ሰው፣ ሟርተኞችን ሁሉ ከእኔ ይርቁ ዘንድ አውግዛቸዋለሁ። በአብ እታመናለሁ፣ በወልድ እማጸናለሁ፣ መንፈስ ቅዱስንም ጥቂያ አደርጋለሁ። አሜን። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ፣ እኔን ባሪያህን ከመከራ ስጋ ከመከራ ነፍስ ትሰውረኝ ዘንድ ስለምንህና ስማልድህ ልቡና አይጽናብኝ። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስን በማመን ከምስጋና ጋር ይህን ሶስትነት በስላሴ ስም አምናለሁ። ኃያሉ በመመካት የሚጣላኝን የእግዚአብሔር ቃል ከመሬ ላይ ጣለው። በሊህ የሆነ የመለኮት ሰይፍ የአንገቱ የደም ስር ይዝጋው። አሜን። ከብዙ መታመን ጋራ በስላሴ ስም ይህን ሶስትነት አምናለሁ። በመደፋፈር የሚቃወመኝን የእግዚአብሔርን ቃል ሰውነቱን ያፈራርሰው። በሊህ በሆነ በመለኮት ሰይፍ አንገቱን ይሰይፈው። አሜን። አንድነቱን ሶስትነቱን ከማወቅ ጋር በስላሴ ስም ይህን ሶስትነት አምናለሁ። በተቋሞ የሚጻረረኝ እግዚአብሔር ቃል ኃይሉን ያድክመው። በእልፍ ሆነ በመለኮት ሰይፍ አንገቱን ይበጣት ሰው። አሜን። ከንጹህ ምስጋና ጋር በስላሴ ስም ይህን ሶስትነት አምናለሁ። ጸብ በመጫር የሚጣላኝን ጠላቴን የእግዚአብሔር ቃል ይደምስሰው። በተሳለ የመለኮት ሰይፍ አንገቱን ይገርስ ሰው። አሜን። ከብዙ ዝማሬ ጋር በስላሴ ስም ይህን ሶስትነት አምናለሁ። አስቦና ሲሮ የሚጣላኝን ጠላቴን የእግዚአብሔር ቃል ከክብሩ ያወርደው። የተሳለ የመለኮት ሰይፍ አንገቱን የሚተረው። አሜን። ያለ አንዳች መጠራጠር በስላሴ ስም ይህን ሶስትነት አምናለሁ። አጥብቆ ሊጣላኝ የፈለገውን ጠላቴን የእግዚአብሔር ቃል ከመሬት ላይ ጥሎ ይዘርረው። የተሳለ የመለኮት ሰይፍ አንገቱን ይነቀው። ያለ ማመንታት በስላሴ ስም ይህን ሶስትነት አምናለሁ። ተናግረው የሚያስቀይምን ጠላቴን የእግዚአብሔር ቃል ከችግር ላይ ጣለው። በተሳለ የመለኮት ሰይፍ አንገቱን አስጨንቆ ይበጥ ሰው። አሜን። ያለማቃለል በስላሴ ስም ይህን ሶስትነት አምናለሁ። ጠላት የእግዚአብሔርን ቃል ከስሩ ይንቀለው። በተሳለ የመለኮት ሰይፍ አንገቱን ብሎ ይግደለው። አሜን። ያለምንም ቅሬታ በስላሴ ስም ይህን ሶስትነት አምናለሁ። የሚተነኳኮለኝንን ጠላትን የእግዚአብሔርን ቃል ሊሆኑ ነው። በተሳለ የመለኮት ሰይፍ አንገቱን ያወረደው። አሜን። ያለምንም ማፈግፈግ በስላሴ ስም ይህን ሶስትነት አምናለሁ። ጥረኛውን ጠላቴን እግዚአብሔር ቃል ይውጋው። በተሳለ የመለኮት ሰይፍ አንገቱን ያጣጋው። አሜን። ያለምንም ተደህሮ በስላሴ ስም ይህን ሶስትነት አምናለሁ። ወዳጅ መስሎ ሊያጠፋኝ የፈልገውን ጠላቴን እግዚአብሔር ቃል ይቅሰፈው። በተሳለ የመለኮት ሰይፍ አንገቱን ይቁረጠው። አሜን። ያለመዋሸት በስላሴ ስም ይህን ሶስትነት አምናለሁ። ደን ፍቶ ሊያጠቃኝ የሚመጣውን ጠላቴን የእግዚአብሔር ቃል ይቸንክረው። በተሳለ የመለኮት ሰይፍ አንገቱን ብሎ ደሙን ያፍስሰው። አሜን። ያለምንም አወላወል በስላሴ ስም ይህን ሶስትነት አምናለሁ። በማውገዝና በማጥላላት የሚቃወመኝን ጠላቴን የእግዚአብሔር ቃል ይገንዘው። አፉንም ይዝጋ። በተሳለ የመለኮት ሰይፍ አንገቱን ይቆልመው።
ያለ አንዳች ቸልታ በስላሴ ስሜን ሶስትነት አምናለሁ። በትዕቢት የሚቃወመኝን ጠላት የእግዚአብሔር ቃል ይገፍትረው፣ በተሳለ መለኮት ሰይፍ አንገቱን ይቀንጥሰው። አሜን። ያለምንም ጉድለት በስላሴ ስም ይህን ሶስትነት አምናለሁ። በእንግዳ ተመስሎ ሊያጠፋኝ የመጣውን ጠላት የእግዚአብሔር ቃል መቅመቅያ ውዳ በተሳለ መለኮት ሰይፍ አንገቱን ይረዳው። ሶስትነትን ከአንድነት አንድነትን ከሶስትነት ባለመለየት በስላሴ ስም ይህን ሶስትነት አምናለሁ። መልሶ መላልሶ የሚያጠቃኝን ጠላት የእግዚአብሔር ቃል ቀጥቅጠው፣ በተሳለ መለኮት ሰይፍ አንገቱን ይሰንጥቀው። አሜን። ያለምንም ማጓደል በስላሴ ስም ይህን ሶስትነት አምናለሁ። ወዳጅ መስሎ የሚቃወመኝን ጠላት የእግዚአብሔር ቃል ፈጥኖ ይገስጸው፣ በተሳለ መለኮት ሰይፍ አንገቱን ይጨው። አሜን። ያለምንም እረፍት በስላሴ ስም ይህን ሶስትነት አምናለሁ። የሚዘልፈኝና የሚሰልበኝን ጠላቴን የእግዚአብሔር ቃል በጥድፊያ ወደ ገደል ይጣለው፣ በተሳለ መለኮት ሰይፍ አንገቱን ይሰፍረው። አሜን። በመለኮተ ቅዱስ ስላሴ ጠላቴ ተመልስ ተደምስሶ ይጠፋልኝ ዘንድ በአምልኮትና በፍጹም ምስጋና በስላሴ ስም ይህን ሶስትነት አምናለሁ። አሜን። በአብ ስም አመልካለሁ፣ በወልድ ስም እታመናለሁ፣ በመንፈስ ቅዱስ ስም እባርካለሁ። በጉልበቴ ተንበርክኬ እየሰገድኩ ከሁሉ በላይ የሆነ አምላክ አንድ እግዚአብሔር ነው። በመለኮቱ ኃጢአትን ይሾህና ዝራዡን የሚያቃጥ ከብርቱ ጠላት ወይም ተንኮለኛ ጽንአት በሆነች ኃያሉ የሚያድን እሱ ነው። ጊዜና ዘመን ያልተቀደማቸው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እታመናለሁ። አሜን። የማይከፋፈል ሶስት ገጽ አንድ አመለካከት አንድ አምሳል ብሩካነ ቃል ስላሴ በአንድነት በሶስትነት ለዘላለሙ ይኖራሉ። ወልድ ዋህድ እግዚአብሔር በሁሉ ዘንድ በአካሉ ሙሉ በሚሆንና ቅድመ ዓለም የነበረ ለዘላለም በሚኖር እሱ ስም አምናለሁ። አሜን። እንቅልፍ ድካም የሌለባቸው ትጉሃን የሰማይ መላእክት አቤቱ አሸናፊ እግዚአብሔር የጌትነት ምስጋና በሰማይና በምድር የመላ በመሆኑ ቅዱስ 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 እየተባለ ትመሰገናለህ እያልኩ ይማልዳሉ። አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ በዚህ ወይ ሆይ በዚህ በመለኮታዊ መጽሐፍ ሰይፍ መለኮትን ባሪያህን ከመከራ ስጋ ከመድካ ነፍስ ጠብቅ ለዘላለሙ አሜን። ወአሜን ይሁን ይሁን ይሁን። ለአብ ምስጋና ይገባል፣ ወልድ ምስጋና ይገባል፣ መንፈስ ቅዱስ ምስጋና ይገባል። በሰማይና በምድር በባህርና በየብስ በቀላያትም ሁሉ ለዘላለም በእውነት እውነት እውነት ይሁን ይሁን ይሁን። ስላሴ መለኮት አንድነት አምናለሁ፣ እታመናለሁ። አሜን።